ብራን ተቀብሎ ልክ ምናምን 100 ብር የሰጠውን አሁን ሰርቶ ሌላውን ደግሞ ዝም ብሎ በቃ ቀጠሮ ብቻ ለዛ ሰው ስንት የተመላለሳል አሁን በትራንስፖርት ወር ሙሉ የተመላለሱ ወር ምናምን እነሱ አሁን ብር አሁን ለሺ ብር ቢሰጥ አሁን ይሰራል አሁን ችግሩ ምንድን ነው? ውጡ እየተባለ ነው። ውጡ ስለተባለ ህዝቡን አታም ጋር የህዝቡ ብዛቱ አሁን መብራት የለም። Thank you.